ጤና ይስጥልን የተከበራችሁ የሀናን ለታዊ ዜና ተከታታዮቻችን አዳዲስ መረጃዎችን ይዘን ቀርበናል እስከ ፍጻሜ ማብራችሁን ቆዩም እንደተለመደው ይህ መረጃ ለነጻነት ለፈት ለሚታገል ኢትዮጵያውያን ወገናችን በአጠቃላይ ድምፅ ለመሆን ስለሚረዳ ወዳጆች ላይክ በማድረግ እንድትጀምሩ ስልበትትና ለማስታወስ ወደድኩኝ በቅድሚያ መረጃውን እናስታውቃችሁም የመቀሌ ህዝብ በዛሬ ሁለት ህዋት በጠራ ሰልፍ ላይ አስደንቃጭ ላይ ሰጠም ይህም በህወት የሰልፍ ጥሪ ታሪክ አስደንጋጩ ምላሽ ነው የተባለለትም እንዴት ካላችሁ መልሱን ከመረጃ ያገኙታል አነጋጋሪ አምባሳደር ሬድዋን ሁሴን ና የቶ ጌታቸው ረዳ ፎቶግራፍ በማህበራዊ ሚዲያ እየተዘዋወረ ነው በዚህ ዙሪያ የምናደርሳችሁ መረጃ ይኖረናል የስር ተቋሚ ፓርቲዎች ስብስብ መንግስት ስለ ህገ መንግስት ማሻሻ ያወጣውን ጥናት አጥብቆ ተቃውሞታል ድርጊቱን አደገኛ ሲሉ ተሰምቷል እነማን ናቸው ምንስ በሚል መረጃ ይዘናል በምዕራብ ኦሮሚያ በአማራ ተወላጆች ከሚፈጸም ግድያ ጀርባ ያለው የኦኔክሽን የመሪ ተጋለጠ ማንነቱን ያጋለጡት አለም አቀፍ ሚዲያዎች ናቸው መረጃው አለው። ደምቀ መኮንን ወደ ቻይና ቤጂንግ ሊያቀኑ ነው ለአምስት ቀን በቻይና የሚቆዩ ሲሆን የጉዞውን አጀንዳዎች የተመለከተ መረጃ እናሰማቸዋለን በቀጥታ ወደ ዝርዝር መረጃ እናልፋለን በመጀመሪያም የመቀለ ህዝብ በዛሬው ሰልፍ ላይ ፊቱን በህዋት ላይ አዞረም በዛሬው ሁለት በትግራይ የተለያዩ አካባቢዎች ሰልፎች ተካሂዷል ሰልፎች የተጠሩት ህዋት በሚመራ ትግራይ ጊዜ አስተዳደር ነው ነገር ግን የመቀለ ህዝብ ተሳትፈው የለም በሚባል ደረጃ ነው የተያየው በዚህ ሰልፍ ላይ የተለያዩ ጥያቄዎች ተነስተዋል አንደኛ ጥያቄ ወደ ወልቃይትና ራያን መለስ ግዛቶቹም ወደ ትግራይ ይጠቃለሉ የሚል ሲሆን ከዚህም በተጨማሪ የተቋረጠ እርዳታ ይጀመር እንዲሁም የኤርትራ ጦር ከትግራይ የተለያዩ ቀበሌዎች ይውጣ የሚል ይገኝበታል ሰልፎቹ መቀሌን ጨምሮ በአዲህ ግራት በሽሬና በሌሎች አካባቢዎች ተካሂዷል የመቀሌ ሰልፍ ግን አስገራሚ ክስተትን የታየበትም በመቀለ እስከ ሺህ ህዝብ ይኖራል ተብሎ የሚገመስ ሲሆን አልጀዚራ እንደዚሁም ሮይተርስ የዜና ወኪል ከስፍራ የአይን ማኞች መዋቢ አድርጎ በአስራቸው ዘገባ መሰረት ግን በመቀለ በዛሬው ሰልፍ ላይ እየተሳተፈው ህዝብ ቁጥር ከ3500 እስከ 400 የሚደርስ ብቻ ነበረም የዛሬ የሰልፋ ዋነኛ ዓላማ ከውልቃይትና ራይ አካባቢ ተፈናቀሉ የተባሉት የትግራይ ተወላጆችም ወደ እነዚህ አካባቢዎች እንዲመለስ ለመጠየቅ ታስበው የነበረ ሲሆን ቅድመ ሰልፍም በጊዜያዊ አስተዳደሩ በኩል ከፍተኛ ቅስቀሳ ሲደረግበት የነበረ መሆኑን የታወቀም ይሁንና በስተመጨረሻ መጨረሻ ለበ 1ስ ሺዎች የሚቆጠሩ ሰልፈኞች ሲጠበቁ እስከ አራት ሺ የሚደርስ ሰልፈኛ ብቻ መገኘቱ ግን ሁኔታውን አስደንጋጭ ነው ያደረገም የመቀለ ህዝብ በዚህ በህዋት በኩል ብዙ ተጠብቆ በት ሊካሄድ ታስበው የነበረው ሰልፍ በዚህ ደረጃ በጣም አነስተኛ ተሳትፈው የሞኙ ጉዳይ ግልጽ ባይሆኑም በእለቱ የመቀለ ህዝብ በተደመደ አኳን የዕለትተዕለት ስራውን ሲያከናውን የዋለመሆኑን የታወቀው ከሰልፈኞቹ መካከልም አብዛኛዎቹ በዚያ በመቀለ የሚገኙ ተፈናቃዮች መሆናቸውን የታወቀው የመቀለ ህዝብ በቅድመ ጦርነት ወቅስ ሰልፈ ሲጠራ የመቀለ ስታዲየም ወልቶ የሚተርፍ ነበረ በሌላ መረጃም አነጋጋሪ አምባሳደር ኤዱዋርድ ሁሴን እና የቶ ጌታቸው ረዳ ፎቶግራፍ በሁለት አመታት ጦርነት ጌታቸው ረዳ እና የጠቅላይ ሚኒስትር የብሔራዊ ጉዳዮች አማካሪ የሆኑት አምባሳደር ኤዱዋርድ ሁሴን በሁለት ጎራ ተከፍሎ የፖለቲካ ድንጋይ ሲወራወሩ ነበረ በድርድሩ ወቅት ደግሞ ሁለቱም ሰዎች በተለያዩ ጎራዎች የሆነው የጦወፍ አደረደርም ሲያካሂዱ ነበረ በደቡብ አፍሪካ ና በኬንያ በነበሩ ተከታታይ ድርጅት ድሮች ደግሞ ሁለቱም ፖለቲካኞቹ በእጅጉ ተቀራርቦ አንተ ተብስ አንተ ይባባሉ ነበረም በሳር የሁለት የተለቀቁ አንድ የፎቶግራፍ ምስል ደግሞ አቶ ጌታቸው ረዳና አምባሳደር ዶኖሴን በአንድ የውጭ ሀገር የጫማን ና መደብር ውስጥ አብሮ ታይቷል ወዳጅ የፍቅራቸው ጥንከር ደርጀት ያለ ይመስላል ለነገሩ ቅድመ ጦርነት ሁለቱም የህዲግ በተባሉ ድርጅት ውስጥ በተለያዩ አመራሮች ውስጥ ነበሩ ነገር ግን ህወት ከመሃል ሀገር ጠቅልሎ ትግራይ ሲገባም ጌታቸው ረዳ የሀይል አስተላለፈውን ከህዋት ጋር ሲያደርግም አምባሳደር ሁሴን ደግሞ የጠቅላይ ሚኒስትሩን ካምፕ ተቀላቀሉም ከዚያም በኤርትራ ኢትዮጵያ አምባሳደር ከመሆን ጀምሮ እስከ ጠቅላይ ሚኒስትር አብ ማካሪነት ድረስ ዘለቁ ወደ ድርድር ሲመጣም መንግስትን ወክሎ ተደራዳሪ ሆኖም በጊዜውም የነበሩት ፎቶግራፎች ና ተንቀሳቃሽ ምስሎች የሚያሳዩት ሁለቱም ሰዎች ፈጣን ጠብቅ ያለ መቀራረብን እንዳሳዩ ነው አሁን ደግሞ የታየውና በየማህበራዊ ሚዲያ እየተዘዋወረ ያለው ፎቶግራፍ አምባሳደር ዶዋን ሁሴን ተወጌታቸው በአንድ የቡቲክ ጫማ በነብር ውስጥ ለግዢ አይናቸው ሳያማተር ነው በሌላ መረጃም አስር ተቃዋሚ ፓርቲዎች መንግስት ስለ ህገ መንግስት ማሻሻ ጥናት ተቃወሙ ድርጊቱን አደገኛ ሲሉ ተሰምተዋል የአስር የፖለቲካ ፓርቲዎች ትብብር እንደሆነ የሚነገርለት ከኮሶፎ ኦፖዚሽን ፓርቲስ ወይም ሲኦፒ የሚሰኘው ብረት ከሰሞኑ በመንግስታዊ ተቋም ስለ ህገ መንግሥት ማሻሻ አስፈላጊነት ላይ የቀረበውን ጥናት በጽኖ ተቃወመ መንግሥት በኢትዮጵያ ፖሊሲ ጥናት ተቋም በኩል የህገ መንግሥት ማሻሻ እንደሚያስፈልግ ሀሳቡ እንዲሸራሸር ማድረጉን እጅግ አደገኛ ነው ሲል የፓርቲዎቹ ስብስብ ተቃውሞ በጽሁፍ አሰምቷል ባለፈው ሳምንት የፖሊሲ ጥናት ተቋም የፌዴሪክ መንግስት ከ3 10 ዓመታት በኋላ ለውጥ ያስፈልገው ይሆን በሚል ባቀረቡ ጥናት ብሔር ተኮር በሆኑ ጉዳዮች እንዲሁም የፖለቲካ ትኩሳት መንስኤ በሆነው በአዲስ አበባ ከተማ ጉዳይ ላይ ለውጥ እንዲኖር ዜጎች እንደሚፈልጉ በጥናቱ አሳውቆ ነበረ የአስር ፓርቲዎች የጋራ መድረክ ጥናቱን በከፍተኛ ሁኔታ የሚረብሽ ሲል ገልጾታል ጥናቱ የተወሰነ የሀገሪቱ ማህበረሰቦች ምኞት እንደሆነ አድርጎ የቀረበ ነው ሲል አጣጥሎታል የህገ መንግስት መሻሻል ጉዳይ አለጊዜ የተነሳ ጀንዳ ነው ሲል ተቃውሞታል በሀገሪቱ ታሪክ እጅግ ደማፋሳሽ የነበረ የሰሜኑ ጦርነት መቃት ተከትሎ ሀሳቡ ወደ ህዝብ እንዲሰራጭ መድረጉ አደቀኘ ነው በኦሮሚያ ግጭት ቀጥሎ ባለበት ጊዜ መውጣት ያልነበረበት ነው ሲል ተችቷል በጥናት የተሳተፉ በርካቶች ብሔር ተኮር የፖለቲካ ፓርቲ ምስረታዎችንና የብሔር ተኮር ፖለቲካን መቃወማቸውም ጥናቱ ጠቆሞ ነበርም አስሩ ፓርቲዎች ግን ይህንን ጥናት በበጎ ሊቀበሉት አልፈለጉም ፓርቲዎቹ በአብዛኛው በኦሮሚያና በሶማሌ ክልል የሚንቀሳቀሱ ሲሆን እንደ ኦፌኮ ኦነግ እንዲሁም የኦጋደን ብሔራዊ ነጻነት ግንባር የተካተቱበት ነው ጥናቱ ህዝብን የሚያሳስት ነው ሀገሪቷን ወደ ባሰ ቀውስ የሚከት ነው ሲሉም የፓርቲዎቹ ትብብር ለዜና ምንጩ በላከው መገለጫ ጉዳዩን ተቃውሟል ጥናቱ ጥቂት አካላትን ያካተተና ህገ መንግስትን መሻሻል ለማንሳት የሚችል ጥናት አለመሆኑን የፓርቲዎቹ ትብብር ተችቷል ስብስቡ የጥናቱን አካሄድም የተቸ ሲሆን ከ1123 ጠያቂዎች መካከል 75 በመቶ ህገ መንግስት እንዲሻሻል መጠየቃቸውን ህዝብ ፍላጎት መግለጫ ያድርጎ ማውጣቱም ሳይንሳዊ ጥናት ሂደትን የሚያፋለሰ ነው ተብለዋል ጥናቱ የተወሰነው አካላት ድብቅ የፖለቲካ ፍላጎት ያለው ነው ሲልም ስብስቡ ገልጿል የየው ፓርቲና መንግስት በህገ መንግስቱ የተደነገገውን የብሔር ብሔረሰቦች ራስን የማስተዳደር እስከ መገንጠል መብት እንዲያከብር የፓርቲዎቹ ስብስብ በመግለጫው ጠይቋል በሌላ መረጫችን በሌላ መረጃ በምዕራብ ኦሮሚያ በአማራ ተወላጆች ከሚፈጸም ግድያ ጀርባ ያለው ሰው ተቃለጠም በምዕራብ ኦሮሚያ በኦሮሞና በአማራ ተወላጆች ላይ ከተፈጸሙ ግድያዎች ጀርባ ራሱን የኦሮሞ ነጻነት ሰራዊት ጦር አዛዥ ብሎ የሚጠራው ፍቃድ አብዲሳ ና ሌሎች ኃይሎቹ መኖራቸውን ዋሽንግተን ፖስት በዘገባው አመለካከተም ዘገባው ፍቃድ አብዲሳ ና ኃይሎቹ በክልሉ የሚኖሩ የአማራ ተወላጆችን በተደጋጋሚ በጅምላ ሲገድሉ እንደነበረም ነዋሪዎች መገለጻቸውን አስታውቋል ነው አመት የኦሮሞና የአማራ ብሄር ሰዎችን አሰባ ጥራ የምታኖረው አጋምሳ ከተማ በኦሮሞ አማጽያን የሚደገፉ የፈቃደ ታጣቂዎች በደርዝን የሚቆጥር የአማራ ተወላጆችን መግደላቸውን ያንማኞች ተናግረዋል እነዚህ ሞቶተን አምራ ጎረ ቤታችን ነበሩ ሲል የተነገሩ አንድ የኦሮሞ ኗሪም የተፈጠረ ነገር ተጠያቂ ፈቃደ ነው ሲል ከኖነዋል የፈቃድ ኃይሎች ስፍራው ከሻሹ በኋላ የአማራ ሚሊሻዎች ባደረጉ ጥቃት በርካታ የኦሮሞ ተወላጆች መገደላቸውን የአይን ማኞች ነገሮኛል ሲል ዋሽንግተን ፖስት ዘግቧል የታታቂዎቹ አዛዥ ፍቃድ አብዲስ አበሰልክ ከሚዲያ ጋር ባደረገው ቃል በፌዴራል መንግስት እና በአማራ ሚሊሻ እየተፈጸሙ ያለውን መደብለ ወይም ጭቆናን እየተዋጋን ነው ያለ ሲሆን የምታገለው ለኦሮሞ ህዝብ መብት ነው በማለት ለዜና ምንጩ ገልጿል በአማራ ተወላጆች ላይ እሱ የሚመራው ታጣቂ በተደጋጋሚ ስለሚያደርሳቸው ግድያዎች በዜና ምንጩ ተጠይቆም እኛ ንጹሃን ዜጎችን አንገድልም ሲል አስተባብሯል ሆኖም በተደጋጋሚ የሚመራው ታጣቂ ግድያዎችን በአማራ ተወላጆች ላይ እንደሚፈጽም ዋሽንግተን ፖስት ምስክሮችን ጠቅሶ ዘግቧል በሌላ መረጃም ደመቀ መኮንን ወደ ቻይና ላይ ያቀኑ ነው ምክትል ጠቅላይ ሚኒስትር ና ጉዳይ ሚኒስትር አቶ ደመቀ መኮንን ወደ ቻይና ቤጂንግ ያቀኑ ነው አቶ ደመቀ በቻይና የውጭ ጉዳይ ሚኒስትር ሺንጋንግ በተደረገላቸው ግብዣ ነው በቤ ጅንግ የአምስት ቀን የስራ ጉብኝት የሚያደርጉት ብለዋል ሲጂቲን በዘገባው የቻይና ውጭ ጉዳይ ሚኒስትር ቃል አቀባይ ማኡኒንግ እንዳስታወቁት አቶ ደመቀ በቻይና ከነገ ግንቦት 16 ጀምሮ የአምስት ቀናት ቆይታ ይኖራቸዋል በዚህ ቆይታቸው ቃል አቀባይ ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትሩ በቤጂንግ ከማንና በየትኖቹ ጉዳዮች እንደሚመክሩ ለጊዜው በሚስጥር ተይዟል ነው የተባለው ቻይና በአፍሪካ ቀንድ ያላትን የፖሊሲ ተቀባይነት ከፍ ለማድረግ ከቀጠናው ቁልፍ አመራሮች ጋር ግንኙነቶቿን እያጠናከረች መሆኗ የሚታወቅ ነው ከሰሞኑ የኤርትራ ፕሬዝዳንት ኢሳያስ አፈ ወርቂ በቻይና አነጋገር የስራ ጉብኝት ሲያደርጉም ስም ያላቸው አለም አቀፍ ሚዲያዎች ሳይቀሩ ጉዳዩን ባልተለመደ መንገ ሰፊ አየር ሰዓት ሰጥቶ ዘገቦት ነበረ የመሪዎች ስራ ጉብኝት እያለን የነበረ ቢሆንም ቻይና የቀጠናው መሪዎችን በጠራት ቁጥር ትኩረት እየሳበች ትገኛለች በሌላ መረጃም ስምንት የስኳር ፋብሪካዎች በመንግስት ተጋበዙ መንግስት በእስራኤሉ ስምንት የስኳር ፋብሪካዎችን ወደ ግል ለማዘዋር ለሚሹ ምክር ሀሳባቸውን እንዲያቀርቡ ጋበዘም ለሽያጭ ከቀረቡት መካከል የአርጅ ወደ ዴሳም ከሰን በለስና ተንደሮች ስኳር ፋብሪካዎች ይገኙበታል